Okay, next non-controlling interest ነው እንግዲህ ደጋግመን አውርተናል ስለዚህ ኮንሰፕት non-controlling interest. So it can be present which is proportionate or partially present ሊደረግ ይችላል or full or fair value method የምንለው ወይም ደግሞ old እና new method ብለን እንጠቅሳቸዋለን። proportionate share of fair value of the subsidiaries net asset ማለት ምን ማለት ነው? ፓረንት ካምፓኒው ለራሱ የሚደርሰውን ጉድዊል ብቻ ፋይናንሻል ስቴትመንቱ ላይ ፕሪፔር የሚያደርግ ከሆነ ማለት ነው። ፉሊ ግን ስንል የነን ኮንትሮሊንግ ኢንተረስቶችንም ፌር ቫልዩ በኮንሶሊዴትድ ፋይናንስ የነን ኮንትሮሊንግ ኢንተረስቶችንም ጉድዊል ኮንሲደር አድርገን በራሳችንን ፋይናንሻል ስቴትመንት ላይ ፕሪፔር የምናደርገው ከሆነ ፉል ኦር ፌር ቫልዩ ሜተድ እንለዋለን። assume that the parent company has owned 75% of the share company of the subsidiaries since the subsidiary companies which is incorporation. Then statement of financial position ተሰጥቶናል። ስለዚህ parent company እና የሰብሲዳሪ ካምፓኒው ተሰጥቶናል ማለት ነው። ነገር ግን ስንት ፐርሰንቱን ኦን የሚያደርገው ተብሏል? ፓረንቱ የሰብሲዳሪውን 75% ነው። ስለዚህ አሁን ለምሳሌ እዚህ ጋር አይታችሁ ከሆነ ኢኩዊቲው ይሄ 30%፣ ይሄኛው ግን ኢንቨስትመንት ኦን ሰብሲዳሪው 30% ሆኖ ኢኩዊቲ ግን የዚህ 40%። ስለዚህ የ40%ን 40,000 7% በመናወጣበት 75% በመናወጣበት ሰዓት ስንት እናገኛለን? 30,000 እናገኛለን። ስለዚህ ፓረንቱ ሰብሲዳሪው ላይ 75% ድርሻ ነው ያለው ማለት ነው። ሌሎችም አካውንቶች ተሰጥተዋል። ስለዚህ compute the non-controlling interest at share of net assets of subsidiaries and prepare a consolidated statement of financial position ይጠይቃል። ስለዚህ መጀመሪያ non-controlling ኢንተረስታችንን ዲተርማይን እናደርጋለን። non-controlling interest assume that ከ40,000 75%ን ፓረንቱ የሚይዝ ከሆነ non-controlling ኢንተረስቱ ስንት ይሆናል? 25% ይሆናል። ስለዚህ 10,000 ይወስዳል። again retain earning 10,000 ነው። ከዚህ ውስጥ 75% የፓረንት ነው፣ 25% ደግሞ የnon-controlling ኢንተረስት ነው። ስለዚህ 12,500 ምን አለብን ማለት ነው? non-controlling ኢንተረስት አለብን ማለት። ስለዚህ ስቴትመንት ኦፍ ፋይናንሻል ፖዚሽን በምናዘጋጅበት ጊዜ non-controlling ኢንተረስታችንን ከኢኩዊቲ ሴክሽናችን ጋር አብረን ፕሬዘንት ማድረግ አለብን ማለት። ስለዚህ the parent companies PPE sum up ነው ያደረግነው ሲምፕሊ፣ current asset sum up ነው ያደረግነው ሲምፕሊ and equity section 80,000 የነበረውን የፓረንት ካምፓኒውን ነው የወሰደው። ሪቴን ኢርኒንግ ግን ስንት አለን? 32,500 አለን። ለምን? ፓረንት ካምፓኒው መጀመሪያ 25,000 ነበረው። ዜን የሰብሲዲያሪውን የሪቴን ኢርኒንግ 75% ደግሞ ኦን ማድረግ እንችላለን። we have the right for that amount ማለት። ስለዚህ 32,500 ይሆናል። ቶታል ኢኩዊቲ 112,000 ይሆናል። the non controlling interest ቅድም ዲተርማይን ያደረግናት 12,500 ማለት ነው። and current liability 20,000 ነበር፣ የሁለቱም ሰም አፕ አደረግነው። ስለዚህ ቶታል ኢኩዊቲ ኤንድ ላያቢሊቲ ከቶታል አሴታችን ጋር እኩል ሆኗል ማለት ነው። ስለዚህ ኮንሶሊዴትድ ስቴትመንት ኦፍ ፋይናንሻል ፖዚሽን በምናዘጋጅበት ጊዜ ነን ኮንትሮሊንግ ኢንተረስት ካለ በዚህ ልክ ፕሬዘንት እናደርገዋለን ማለት ነው። ኦኬ ኔክስት ጉድዊል አካውንቲንግ ነው። ስለዚህ ጉድዊል ስንል it can be arise when the consideration transferred on the business combination which is greater than the net assets of the subsidiaries ነው or the acquiree ነው። ስለዚህ የከፈልነው ኮንሲደሬሽን ትራንስፈሩ ከአኳይሪው net asset value በላይ የሚሆን ከሆነ ጉድዊል አራይዝ ያደርጋል ማለት። ጉድዊል is the excess amount of transfer plus the amount of non-controlling interest over the fair value of the net assets of the subsidiary ማለት። ለምሳሌ suppose the parent companies purchase 40,000 of share which is $1 የሚያወጡ 40 ሼሮች የሰብሲዲያሪውን ሙሉ ገዝቶታል፣ ሙሉ ለሙሉ ገዝቶታል። ነገር ግን ፌር ማርኬት ቫልዩአቸው ስንት ነው? ቡክ ቫልዩ 40,000 ነው። አንድ ሲባዛ በ40,000 40,000። ፌር ማርኬት ቫልዩአቸው ግን ስንት ነው? 56,000 የሚያወጡት። በስንት ነው ግን ፓረንት ካምፓኒው የገዛው? በ60,000 ነው የገዛው። ስለዚህ ሁለት ቫልዩዎችን እናነጻጽራለን ማለት ነው። የከፈልነው ኮንሲደሬሽን ቫልዩ እና ፌር ማርኬት ቫልዩ ነው የምናነጻጽረው። የትኛው ይበልጣል? የከፈልነው 60,000 ይበልጣል። ስለዚህ የከፈልነው 60,000 ከኔት ማርኬት ቫልዩ ኦፍ the net asset of the subsidiary የሚበልጥ ከሆነ always ጉድዊል አለ። በዚህ ኬዝ ጉድዊሉ ስንት ይሆናል ማለት ነው? 4,000 ይሆናል ማለት ነው። ጉድዊል 4,000 ይኖራል ማለት ነው። ምክንያቱም
paid more than the net asset of the subsidiary. ነገር ግን alternative methods of computation of goodwill and non-controlling interest አለ። ይሄንን ቢዝነስ ኮምቢኔሽንም ላይ ዲስከስ አድርገናል። So parent hold which is 60% of the subsidiary assume the following: the fair value of the net identifiable asset of the subsidiary company on the date of combination is 2 million, which means on the date of acquisition የሰብሲዲያሪው net identifiable asset net asset ስንል asset minus liability ነው። ስለዚህ fair market value ነው የወሰደው። the fair market value of asset እና the fair market liability ነው የወሰደው። የሁለቱ ልዩነት net asset ሰጥቶናል 2 ሚሊዮን ነው። the total consideration transferred by the parent ደግሞ ይሄንን ቢዝነስ ኮምቢኔሽን ለማከናወን የከፈለው ቶታል ኮንሲደሬሽን ምን ያክል ነው? 1,600,000። ስለዚህ እኛ የያዝነው ስንቱ ፐርሰንቱ ብቻ ነው? 60%። ቀሪው 40% በማን የተያዘ ነው? በሌሎች ኢንቨስተሮች የተያዘ ነው። ነገር ግን የዛ የፌር ማርኬት ቫልዩ ኦፍ ነን ኮንትሮሊንግ የ40%ቷ ፌር ማርኬት ቫልዩ ዲተርማይን ስናደርግ ስንት አግኝተናል? 900,000 አግኝተናል። አስዩም ጉድዊል ኢምፔርመንት አማውንት ደግሞ ጉድዊሉ በየአመቱ ኢምፔርመንት ቴስት ስናደርገው በአመቱ ምን ያክል ኢምፔር አድርጓል? 100,000 ቀንሷል ማለት ነው። then compute the goodwill amount under share of net asset method and fair value of method ወይም ደግሞ partial method and full method ወይም ደግሞ old method እና new method የምንለው ይሄኛው የሚያሳየው ምንድነው? ፓረንቱ የራሱን ጉድዊል ብቻ ፕሬዘንት ቢያደርግ የነን ኮንትሮሊንግ ኢንተረስቶቹን ጉድዊል ፋይናንሻል ስቴትመንት ላይ ባያካትት። ፉል ኦር ፌር ቫልዩ ሜተድ ደግሞ የምንለው ጉድዊል ላይ ፕሬዘንት ፋይናንሻል ስቴትመንት ላይ ፕሬዘንት የምናደርገው ጉድዊል ላይ የፓረንቶቹንም የነን ኮንትሮሊንግ ኢንተረስቶቹንም ጉድዊል አካተን ሪፖርት የምናደርግ ከሆነ ነው። ኦኬ ስለዚህ ምን እናርግ? አሁን ይሄ which is a partial method የምንለው ይሄኛው full method የምንለው። ስለዚህ ጉድዊሉን ዲተርማይን ለማድረግ እንዳትረሱ 3 ዜሮ አለ ከነዚህ ቁጥሮች በሙሉ ዜሮ በኋላ ማለት በሺህ ቤት ነው ፕሬዘንትድ ሄዱ። ኮንሲደሬሽን ትራንስፈራችን ስንት ነበር? 1,600,000። ኦኬ ፕላስ ነን ኮንትሮሊንግ ኢንተረስት የኔት አሴቱ ፓርሻል ሜተድ የምንጠቀም ከሆነ የኔት አሴቱ 40% ነው ነን ኮንትሮሊንግ ኢንተረስት። ስለዚህ የ2 ሚሊዮን 40% እናወጣለን 800,000 ይሆናል። ዜን ሁለቱን ከደመረን በኋላ ማይነስ ኔት አሴት እናደርጋለን። ኔት አሴቱ ስንት ነው? 2 ሚሊዮን ነው። ስለዚህ ስንደምረው 2,400,000 ይመጣል። ስለዚህ 2 ሚሊዮን ስንቀንስበት ጉድዊሉ ምን ያክል ይሆናል ማለት ነው? 400,000 ይሆናል። ነገር ግን በየአመቱ 100,000 ኢምፔር ስለሚያደርግ the carrying value of the goodwill on the acquisition date ምን ያክል ይሆናል ማለት ነው? 300,000። ነገር ግን ይሄ 300,000 ጉድዊል የማን ብቻ ነው? የፓረንት ካምፓኒው ጉድዊል ብቻ ነው። the non-controlling interest goodwill it does not include on this amount because we determine the goodwill by using partial method ስለሆነ ማለት ኦኬ ፉል ሜተድ ወይም ደግሞ ፌር ቫልዩ ሜተድን የምንከተል ደግሞ ከሆነ ኮንሲደሬሽን ትራንስፈራችንን እናስቀምጣለን 1,600,000 ፕላስ ነን ኮንትሮሊንግ ኢንተረስት ላይ ፌር ማርኬት ቫልዩ ነው የምንጠቀመው እንጂ የኔት አሴቱን 40% አንጠቀምም በዚህ ጊዜ። ስለዚህ ነን ኮንትሮሊንግ ኢንተረስት ስንት ተሰጥቶናል? ፌር ማርኬት ቫልዩ ኦፍ ነን ኮንትሮሊንግ ኢንተረስት 900,000 ተብሎ ተሰጥቶናል። እሱን ነው የምንጠቀመው። ይሄን ካደረግን የኛ ጉድዊል ውስጥ የፓረንቱ የነን ኮንትሮሊንግ ኢንተረስቱን አብረን ፕሬዘንት እናደርጋለን ማለት ነው። ኦኬ ስለዚህ ስንት ሆነ ማለት ነው? 2,500,000 ሆነ የሁለቱ ድምር። ስለዚህ ኔት አሴቱን 2 ሚሊዮን ስንቀንስበት ጉድዊል ስንት ሆነ? 500,000 ሆነ። ዜን ኢምፔርመንት በየአመቱ ስንት አለ? 100 አለ። ስለዚህ ጉድዊል ኬሪንግ ቫልዩ ስንት ሆኗል ማለት ነው? አት ዘ ዴት ኦፍ አኩዚሽን 400,000 ሆነ። ስለዚህ ኖት አለ the total goodwill is now 400,000 reflect 100 goodwill attributed to the non-controlling interest። ስለዚህ 400,000 ብለን ፕሬዘንት ያደረግነው ከዚህ ውስጥ 100,000 የነን ኮንትሮሊንግ ኢንተረስት 300,000 የማን ነው? የፓረንት ካምፓኒ በፉል ሜተድ ፕሬዘንት የምናደርግ ከሆነ ማለት ነው። ኦኬ ኔክስት goodwill and pre-acquisition profit ነው። so sometimes when we acquire a business on that acquisition date that acquiree or subsidiary company they may have a profit, they may have incomes, they may have retained earnings. So how can we consider that profit, that income, that retained earning
on the date of acquisition or pre-acquisition profit, pre-acquisition income, pre-acquisitions of retained earnings እንዴት ነው goodwill determination ላይ የምንጠቀመው የሚለው ነው። So that the parent company paid, which is 60,000 cash, and the total consideration acquired all outstanding share of the subsidiaries on the acquisition dates of the subsidiary company, the following position ተሰጥቶናል ማለት then subsidiary companies had earned 8,000 profit period to the acquisition. ስለዚህ አሁን ኔት አሴት ማለት ምን ማለት ነው? ኔት አሴት ምክንያቱም ጉድዊል ዲተርማይን ስናደርግ ኮንሲደሬሽን ትራንስፈር ማይነስ ኔት አሴት ነው የምናደርገው። ስለዚህ ኔት አሴት ማለት እኮ በሌላ ቋንቋ ምን ማለት ነው? አሴት ማይነስ ሊያቢሊቲ አይደል? አሴት ማይነስ ሊያቢሊቲ ማለት አሴት ማይነስ ሊያቢሊቲ ደግሞ ማለት ምን ማለት ነው? ኢኩዊቲ ማለት አይደል? አሴት ማይነስ ሊያቢሊቲ ማለት እኮ ኢኩዊቲ ማለት ነው። ስለዚህ በዚህ ጥያቄ ለምሳሌ what is goodwill የተጠየቀው ጉድዊሉ ምን ያክል ነው የተባለው። ስለዚህ ቶታል ኢኩዊቲው ምን ያክል ነው? መጀመሪያ ኔት አሴቱን ለማግኘት ምን ማድረግ እንችላለን? ቶታል ኢኩዊቲውን መጠቀም እንችላለን። ቶታል ኢኩዊቲው ስንት ነው? 45,000። ስለዚህ ጉድዊል ዲተርሚኔሽን ላይ ፒሪየድ ቱ አኩዚሽን ሪቴን ኢርኒንግን ኮንሲደር ማድረግ አለብን ማለት ነው። ፒሪየድ ቱ አኩዚሽን ሪቴን በ40,000 ሳይሆን ኔት አሴት ብለን ኮንሲደር ማድረግ ያለብን 48,000 ነው። ሼር ካፒታሉንና ፒሪየድ ጀነሬተር የተደረገውን ፕሮፊቱን ኮንሲደር አድርገን 48,000 ብለን ነው ኔት አሴቱን መውሰድ ያለብን ማለት። ስለዚህ ጉድዊሉን ዲተርማይን ስናደርግ ኮንሲደሬሽን ትራንስፈር ማይነስ 48,000 48,000 ከየት ነው የመጣው? ኔት አሴት ነው። 40,000 የኢኩዊቲ ነው and 8,000 ደግሞ ሪቴን ኢርኒንግ ነው። ሪቴን ኢርኒንግ which is period to acquisition profit ምንለው ማለት ነው። ስለዚህ ጉድዊላችን ስንት ይሆናል? 48,000። ለምንድን ነው ይሄን የምናደርገው? ምክንያቱም ሪቴን ባላንስ ፒሪየድ ቱ አኩዚሽን ዴት ኢት መስት ቢ ኢሊሚኔት ከአኩዚሽን ዴት በፊት ያለ ሪቴን ባላንስ ምን መሆን አለበት? ኢሊሚኔትድ መሆን አለበት። ነገር ግን ኮንሶሊዴትድ ሪቴን ኢርኒንግ በምናዘጋጅበት ጊዜ የፓረንቱን ሪቴን ኢርኒንግ እና ፖስት አኩዚሽን ሪቴን ኢርኒንግ ኦፍ ሰብሲዲያሪ ካለ ደግሞ ደምረን ነው የምናስቀምጠው ማለት ነው። and when we determine the goodwills ፕሪሚየም ኦር ሪቫሉዌሽን ሰርፕለስ ካለም እንደ ቅድም እንዳየነው እንደ ሪቴን ኢርኒንግ ሁሉ ኮንሲደር ማድረግ አለብን ማለት ነው። ነገር ግን any post acquisition movement of this balance will be splitted between the group and the non-controlling interest. ሪቫሉዌሽን ሰርፕለስ ወይም ደግሞ ሼር ፕሪሚየምን ጉድዊል ዲተርማይን ስናደርግ እንጠቀመዋለን ብለናል። ነገር ግን ከፖስት አኩዚሽን ዴት በኋላ የሚጨምር ወይም የሚቀንስ ከሆነ ያ የጨመረ ወይም የቀነሰውን አማውንት ለግሩፕ ለምንለው ለፓረንት ካምፓኒው እና ለነን ኮንትሮሊንግ ኢንተረስቱ በየድርሻቸው ስፕሊት እናደርገዋለን ማለት ነው። ለምሳሌ ሲንግ ካምፓኒስ acquire the ordinary share of wing companies on March 31st by paying which is 80,000 when drafted statement of financial positionation ተሰጥቶናል። ስለዚህ $80,000 ሲንግ ካምፓኒስ የዊንግን ሙሉ ለሙሉ ድርጅት ገዝቶታል ማለት። ነገር ግን ቢፎር አኩዚሽን ያላቸው ስቴትመንት ኦፍ ፋይናንሻል ፖዚሽን ተሰጥቶናል ማለት። ለምሳሌ ኢንቨስትመንት which is shares of the wing company ላይ 80,000 አለ፣ ከረንት አሴት 40-60,000 አለ and ordinary share 75,000 አለ። እዚህ ጋር ስንት አለ? 50,000 አለ። ሪቴን ኢርኒንግ 45,000 እና 10,000 አለ and total equity and liabilityያቸውም ተሰጥቶናል ማለት ነው። then prepare consolidated statement of financial position as March 31st የተጠየቀ። አሁን ምን ማድረግ አለብን? ጉድዊል ዲተርማይንስ እናደርግ consideration transfer minus net asset ነው የምናደርገው። net asset of the subsidiary ማለት። ስለዚህ የአሴቱ net asset ማለት ምን ማለት? asset minus ሊያቢሊቲ ወይም ደግሞ ኢኩዊቲ ሴክሽኑ ማለት ነው። የሰብሲዲያሪ ኢኩዊቲ ሴክሽኑ ስንት ነው? 60,000 ነው አይደል? 60,000 የሰብሲዲያሪ ኢኩዊቲ ሴክሽኑ ስንት ነው? 60,000 ነው። ኢኩዊቲውን ብንጠይቅ 60,000 ነው። በዚህ ኬዝ ሊያቢሊቲ ስለሌለ ነው የኢኩዊቲ ባላንሱ እና የቶታል ኢኩዊቲ ኤንድ ሊያቢሊቲ ባላንሱ እኩል ሆነው ማለት ነው። ስለዚህ ኮንሲደሬሽን ትራንስፈር ማይነስ ምን ነው የምናደርገው ማለት ነው? 60,000 የኢኩዊቲ ሴክሽኑ ነው የምንወስደው ማለት ነው። ኮንሲደሬሽን ትራንስፈር ስንት አለ? 80,000 አለ። ኦርዲናሪ ሼር ትራንስፈር 50,000። ሼር ሰርፕለስ ቢኖር ለምሳሌ በፕሪሚየም የተሸጠ የ1,000 ብር ተጨማሪ አክሲዮን ቢሆን እዚች ጋር እንደምር ነበር። አሁን ግን የለንም። ምን ብቻ ነው ያለን? ሪቴን ኢርኒንግ አለ። ሪቴን ኢርኒንግ ደግሞ 60,000 ነው። ስለዚህ ከኮንሲደሬሽን ትራንስፈሩ ላይ 60,000 ስንቀንስ ጉድዊሉ ምን ያክል ይሆናል ማለት ነው?
20 ይሆናል። ሼር ፕሪሚየም ወይም ሪቫሉዌሽን ሰርፕለስ ቢኖርም ተመሳሳይ በዚህ ልክ ነው የምንሰራው። የደምረን ጉድዊል ላይ ኮንሲደር ማድረግ አለብን ማለት ነው። ስለዚህ ኮንሶሊዴትድ ፋይናንሻል ስቴትመንታችን ምን ይሆናል ማለት ነው? ጉድዊል ቤዝድ ኦን ዘ ቢዝነስ ኮምቢኔሽን 20 ሺህ አለ። ከረንት አሴት የሁለቱ ድምር 100 ሺህ አለ። ሼር ካፒታል የፓረንቱ አለ። ሪቴኒንግ የሁለቱ ድምር አለ። የፓረንቱና የሰብሲዲያሪው ድምር አለ። ስንት 45,000 ማለት ነው። ስለዚህ መልሳችን ቶታል ኢኩዊቲ እና ኔት አሴታችን ቶታል አሴታችን እኩል ይሆናል ማለት ነው። ኦኬ ኔክስት ኢምፔርመንት ኦፍ ጉድዊል ነው። ሶ ጉድዊል ጀስት ላይክ አ ፊክስድ አሴት ይር ቱ ይርስ አት ሪፖርቲንግ ዴት ላይ ኢምፔርመንት ሊሰራለት ያስፈልጋል ማለት ነው። ምክንያቱም በተለያየ ምክንያት ቫልዩ ሊቀንስ ወይም ሊጨምር ስለሚችል ኢምፔርመንት ቴስት እናደርገዋለን። So goodwill arised on the consolidations is subjected to annual impairment review, and impairment may be expressed at an amount or at a percentage represent ብር ወይም ነው ይሄን ያክል አማውንት ቀንሷል ጨምሯል ወይም ደግሞ ይሄን ያክል ፐርሰንት ከፍ ብሏል ዝቅ ብሏል ልንል እንችላለን። so entries to records when impairments loss በሚያጋጥምበት ጊዜ regarding goodwill impairment loss ሲያጋጥም just like this ነው የምንመዘግበው ማለት ነው። good which is retaining group retaining debit እናደርጋለን goodwill-አችን ነው credit እናደርጋለን ማለት and when the non controlling interest is valued the fair value which means goodwill-ን represented ያደረግነው በfull method ወይም ደግሞ በfair value method goodwill ላይ የነን ኮንትሮሊንጎችም ኢንተረስት ተካቶበት ከሆነ consolidated financial statement ላይ ያስቀምጥነው ኢምፔር በሚያደርግበት ጊዜም ያቺ ኢምፔር አማውንታ እንደየድርሻቸው ለግሩፑና ለነን ኮንትሮሊንግ ኢንተረስቱ ዲስትሪቢዩትድ መሆን አለበት። ለምሳሌ 90% ከሆነ ፓረንት ካምፓኒው 10% ከሆነ የነን ኮንትሮሊንግ ኢንተረስቱ ጉድዊሉ 10,000 ብር ቢሆን 9,000 ብሩ ጉድዊል ኢምፔርመንቱ 10,000 ብር ቢሆን 9,000 ምን ብለን መዘግበዋለን? ግሩፕ ሪቴኒንግ 1,000 ደግሞ ነን ኮንትሮሊንግ ኢንተረስት ብለን እንመዘግበዋለን። ይሄ ፓርሻሊ ቢሆን ነበር። ፓርሻሊ ፕሬዘንት ብናደርገው ጉዱ የራሳችንን ጉድዊል ብቻ ነው ኢምፔርም ስናደርገው ምን መዘግበው። እዚህ ጋር ግን ጉድዊሉ ላይ በፉል ሜትር ሪፕሬዘንት ካደረግነው ነው እንደዚህ ምን መዘግበው ማለት ነው። ኦኬ ኔክስት ጌን ኦን ባርጌኒንግ ፐርቼዝ ነው። ሶ ዜር ሜይ ቢ አ ኔጌቲቭ ጉድዊል አይደለ? ባርጌኒንግ ኦፍ ፐርቼዝ ምንለው when we paid our consideration transfer which is less than the fair market value of the subsidiaries ማለት እኛ የከፈልነው 100,000 ሆኖ የሰብሲዲያሪው ኔት አሴት ግን ከ100,000 ብር በላይ ሊሆን ይችላል። እኛ የከፈልነው ትንሽ ይሆናል ማለት በዚህ ጊዜ ኔጌቲቭ ጉድዊል የምንለው ወይም ደግሞ ባርጌኒንግ ፐርቼዝ የምንለው ሃፕን ያደርጋል ማለት ነው። ሶ ኔጌቲቭ ጉድዊል could arise when the aggregates of the fair value of the separable net assets of acquired exceeded the parent company's paid for them. This is a gain on bargaining purchase የምንለው ማለት ነው። ሶ በዚህ ጊዜ ሁለት ነገር ኮንሲደር ማድረግ ያለብን ምክንያቱም 150,000 ብር የሚያወጣውን የሰብሲዲያሪው ኔት አሴት እኛ በ100,000 ብር የገዛ ነው። ስለዚህ ኔጌቲቭ ጉድዊል ወይም ባርጌኒንግ ፐርቼዝ 50,000 አለ እያልኩ ነው። ይሄ የሚሆንበት ሬር በጣም ጠባብ ነው። ማንም 150,000 የሚያወጣን በ100,000 ሊሸጥልን። ስለዚህ ሪአሰስ መደረግ ኤረር ካለ አሰስመንት ቫሉዌሽን ካለ everything it should be done reassessment of the amount it measure both the cost of the combination acquired and identifiable asset determine መደረግ አለ። ምንም ስህተት ከሌለ ግን it should be recognized immediately ማለት any excess remaining should be recognized immediately profit or loss statement ላይ recognized መደረግ አለበት ማለት ነው። ኦኬ ኔክስት ኢንትራ ግሩፕ ትሬዲንግ የምንለው ወይም ደግሞ በፓረንት ካምፓኒው እና በሰብሲዲያሪው ካምፓኒ መካከል የተለያዩ ትሬዲንግ አክቲቪቲዎች ሊኖር ይችላል። ለምሳሌ የላይኛው አዋሽ አግሮ ኢንዱስትሪ ለኩዊንስ ሱፐርማርኬት ወይም ለተለያዩ የሚድሮ ግሩፕ ካምፓኒዎች ፕሮዳክቶችን ሊሸጥ ይችላል። አልኤልፎራ ለኩዊንስ ሱፐርማርኬት ፕሮዳክቶችን ሊያመርት ይችላል። ወይም ሸገር ዳቦ ለኩዊንስ ሱፐርማርኬት የተለያዩ ዳቦዎችን ሊያቀርብ ይችላል። ስለዚህ ኢንትራ ግሩፕ ትሬዲንግ ሊኖር ይችላል። ስለዚህ unrealized profit ከሆነ በሁለቱ መካከል ያለው ትሬዲንግ it should be eliminate መደረግ አለበት ማለት ነው፣ መጥፋት አለበት። and the non controlling interest in unrealized intra group profits share part of unrealized gross profit it should be presented ማለት ነው። ስለዚህ የነን ኮንትሮሊንግ ኢንተረስቶቹም ድርሻ ካለ በዚህ unrealized intra group profit ላይ presented መደረግ አለበት ማለት ነው። ለምሳሌ
parent company has owned 75% of the share of subsidiaries since incorporations of the companies. During the year December 31st 2002 share company sold goods costing which is 16000 የሚያወጣ ኮስት የሚያደርግ ጉድስን ለፓረንት ካምፓኒው ሸጡት at a price 20,000 ነው የሸጠለት ማለት ነው 20,000 ነው የሸጠለት then this good will still unsold by the parent company at the end of the year ማለት ለምሳሌ ቅድም እንዳልኳችሁ ኤልፎራ ለኪዊንስ ሱፐርማርኬት ኮስታቸው 16000 ብር ሆኖ የዶሮ ውጤቶችን 16000 የሆኑትን በ20000 ብር ነው የሸጠለት ለኪዊንስ ነገር ግን at the end of the period ኪዊንስ ሱፐርማርኬት ይህንን ፕሮዳክት ከኤልፎራ የገዛችን ፕሮዳክት አልሸጣቸውም ስቲል አልተሸጡም ሱፐርማርኬት ውስጥ ተቀምጠዋል ስለዚህ unrealized profit ስንት አለ 10000 unrealized profit አለ ማለት ሰብሲዲያሪ ካምፓኒ ወይም ኤልፎራ ሪያላይዝድ ያላደረገው 4000 ፕሮፊት አለ ኮንሶሊዴትድ ፋይናንሻል ስቴትመንት በመናዘጋጅበት ጊዜ ማለት ኦኬ ድራፍትድ ፋይናንሻል ስቴትመንቱ ተሰጥቷል የሰብሲዲያሪ ካምፓኒውና የፓረንት ካምፓኒው ማለት this one is a parent company this one is a subsidiary company ማለት ስለዚህ the parent company PPE ይሆንና share investment ይሆንና total asset ይሆንና and which is current asset and inventory 70000 ድምሩት ይሆንና total asset የሁለቱ ድምር 270,000 ያለ parent company and share company ordinary shares የparent company ነው ይሄ retaining 150,000 ነው total 230,000 ነው current liability 40,000 ነው then total equity plus current liability 270,000 የሰብሲዲያሪውም ተመሳሳይ ነው 120,000 which is PPA ያለው ኢንቨስትመንት ሰብሲዲያሪ ሊኖረው አይችልም ወይም የለውም በዚህ ኬዝ 120,000 ነው ቶታሉ ኢንቨንተሪ 48,000 ያለው ትሬድ ሪሲቨብል 16,000 ያለው ቶታል ከረንት አሴት 64,000 ይሆናል ስለዚህ ቶታል አሴቱ ደግሞ 184,000 ይሆናል then ordinary share which is capital which means በፓረንቱ የተያዘው የካፒታል ኢኩዊቲ ሴክሽን 100,000 አለ የሪቴኒንግ መጠን 60,000 አለ ቶታል 160,000 ነው ከረንት ሊያቢሊቲ 24,000 አለ ኢኩዊቲ ፕላስ ሊያቢሊቲ ደግሞ ስንት አለ 84,000 then prepare consolidated statement of financial position of the parent company at December 31st 2002 and assume that the fair value of the non-controlling interest at acquisition date was ስንት ነበርና 25,000 እንዳትረሱ ሰብሲዲያሪው ላይ ምን ያክል ኦነርሺፕ ነው ያለው ፓረንት ካምፓኒው 75% ኦነርሺፕ ነው ለዚህ ነው እዚህ ጋር ኢኩዊቲ ሴክሽኑ ላይ 100,000 ሆኖ ፓረንቱ ላይ ኢንቨስትመንት ሴክሽን ላይ ግን ስንት ነው 75,000 ነው ስለዚህ ሪሜይኒንግ ፌር ማርኬት ቫልዩ ስንት ነው ተብለናል 25,000 ነው ስለዚህ ምን ነው የምናደርገው ኮንሶሊዴትድ ፋይናንሻል ስቴትመንት በመናዘጋጅበት ጊዜ ኮንሶሊዴትድ ፋይናንሻል ስቴትመንት በመናዘጋጅበት ሲምፕሊ ፒፒኢውን መደመር 245,000 ኢንቨንተሪ እዚህ ጋር ኮንሲደር ማድረግ unrealized profit ስንት አለች 4,000 አለች ብለናል unrealized profit ምክንያቱም ቀደም እንዳልኳችሁ ኤልፎራ ለኪዊንስ ሱፐርማርኬት 16,000 ብር ያወጣበትን ኮስት ኦፍ የዶሮ ምርት በ20,000 ብር ሸጦልታል ነገር ግን ስቲል ነው ኤልፎራ ኪዊንስ ሱፐርማርኬት እነዛን ዶሮዎች በ20,000 ብር የተቀበላቸውን ዶሮዎች አልሸጣቸው ስለዚህ ባለመሸጣቸው ምክንያት unrealized profit 4,000 ተፈጥሯል ማለት ስለዚህ ኢንቨንተሪ ብለን የፓረንት እና የሰብሲዲያሪውን በምንደምርበት ጊዜ እቺን unrealized profit ከኢንቨንተሪ ሴክሽን ላይ መቀነስ አለብን ማለት ነው ስለዚህ 94,000 ይሆናል ትሬድ ሪሲቨብል የሁለቱንም ነው የምንደምረው ቀጥታ ስለዚህ ቶታል ከረንት አሴታችን 130,000 ይሆናል ሁለቱን ስደምር ቶታል አሴታችን 375,000 ይሆናል ኦርዲነሪ ሼር የፓረንት ካምፓኒውን ብቻ ነው የምንወስደው ሪቴን ኢርኒንግ አሁን ስንት ሆነ 192,000 ሆነ አሁን እቺ ለምን ሆነች ምክንያቱም የሁለቱን ሪቴን ኢርኒንግ በምንደምርበት ጊዜ 100 ስንት ነበር መምጣት የነበረበት 195,000 ነበር መምጣት የነበረበት 195,000 ነበር መምጣት የነበረበት ነገር ግን unrealized profit ስላለ ሪቴን ኢርኒንግን ይቀንስብናል unrealized profiቱ ምን ያክል ነው 4,000 ነው unrealized profiቱ ስለዚህ የ4,000 ፓረንት ካምፓኒ የሚደርሰው ስንት ፐርሰንት ነው የዚህ
75% ነው የሚደርሰው ምክንያቱም 75% ኦነርሺፕ ስላለው ማለት ስለዚህ የ4000 ስናወጣ 3000 ይሆናል ማለት ስለዚህ 75000 ይሆን የነበረውን የሪቴን ኢርኒንግ ፖርሽን 195000 ይሆን የነበረውን የሪቴን ኢርኒንግ ፖርሽን ስንት ብለን ፕሬዘንት አደረገው 192000 ማለት ስለዚህ ቶታል ኢኩዊቲ ሴክሽን 272,000 ዜን ነን ኮንትሮሊንግ ኢንተረስት ስንት መሆን ነበረበት ነን ኮንትሮሊንግ ኢንተረስት 40,000 መሆን ነበረበት ምክንያቱም ስንት ነበረው ነን ኮንትሮሊንግ ኢንተረስት 25000 ሪቴን ኢርኒንግ ማለት የሪቴን ኢርኒንግ ፐርሰንቱ 25000 አለ ዜን ፕላስ የሪቴን ኢርኒንግ ፖርሽኑ ስንት አለ እዚህ ጋር 60000 አለ አይደል 60000 አለ ከዚህ 60000 ውስጥ 25% የማን 25% የነን ኮንትሮሊንግ ኢንተረስት ነው ቅድም 195000 መምጣት ያለበት ያልኳችሁ የ60000 75% ስታወጡ የ60000 75% ስታወጡ የምታገኙ ስንት ስለሆነ ነው 45000 ስለሆነ 45000 የ60000 25% ደግሞ ስንት ይሆናል 15000 ይሆናል 15000 ይሆናል 11 ነው የ60000 45000 ከሆነ የ15% ደግሞ 25% ደግሞ 15000 ይሆናል ነገር ግን ፌር ማርኬት ቫልዩ ስንት ነበር 25000 ነው ተብሏል ስለዚህ ፕላስ 15000 ይሄን 15000 ከየት ነው ያመጣ ነው 60000 ሲባዛ በ25% አድርገን ማለት 60000 ሲባዛ በ25 ስለዚህ ሁለቱን ስንደምረው ስንት መሆን ነበረበት 40000 መሆን ነበረበት ነገር ግን እኛ ስንት ብለን ሪፕሬዘንት አደረግነው 39000 ብለን ሪፖርት አደረግነው ለምን ነው 39000 ያለው ምክንያቱም ከአንሪያላይዝድ ፕሮፊቱ ላይ ነን ኮንትሮሊንግ ኢንተረስቱ ስንት ፐርሰንት ይደርሰዋል 25% ይደርሰዋል 25% ስለዚህ ከ4000 ላይ 25%ን ስናወጣው ስንት ይሆናል 1000 ይሆናል ማለት 1000 ይሆናል ስለዚህ 1000 እንቀንሳለን ስለዚህ 39000 ነው በዚህ ምክንያት ነው ማለት ስለዚህ ቶታል 131000 ይሆናል 64000 ሊያቢሊቲ እንደምራለን ቀጥታ የሁለቱንም ሊያቢሊቲ and total equity and liability ሴክሽናችን ላይ 375000 እንላለን ማለት ነው ኦኬ ውድ ቤተሰቦቼ ኔክስት consolidated statement of financial position at the date of acquisition wholly owned subsidiary የሚል fully 100% own ብናረጋው እንዴት consolidated financial statement worksheet ማዘጋጅተን ጆርና ኢንትሪ መዝግበን ቶታል consolidated እንዴት እናዘጋጃለን የሚለውን ይዤላችሁ መጣል እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ